ይስጥልኝ። እንዴት ናችሁ? እኔ ደህና ነኝ። በምስሉ ላይ የምታዩትን ምስር ወጥ እንዴት እንደሰራሁት ለመስራት አብራችሁን ቆዩ። ለመስራት የሚያስፈልግን ሁለት ራስ ቀይ ሽንኩርት እንደዚህ ከትፌ አዘጋጅቼ እንደዚህ ጥጄዋለሁ በደስ ከዛ አበስለዋለሁኝ። ሽንኩርቱን እንዲበስልልኝ አብሬ ደግሞ እንደዚህ ትንሽ ከጠበስኩት በኋላ ዘይት አድርግበታለሁ አብሮ እንዳይጣብሰው ስለፈለግኩ። እንደዚህ ከበሰለ በኋላ ዘይት አደርግበታለሁ። ከዘይቱ ጋር አብሮ እንዲበስል ስለፈለግኩ ነው። ሽንኩርቱ ዘይቱ ያባስለዋል። ሽንኩርት የሚያስፈልግን ያህል እንደ ቤቱ እንደ ቤታችሁ፣ እኔ እንደ መጠሪ እንደ ቤቴ ነው የማደርገው። የሚፈልገውን ያህል ዘይት እንደዚህ አድርጌ ደግሞ ጠብሰዋለሁ። እዛ ነጭ ሽንኩርት አደርጋለሁ። እንደዚህ የምፈልገውን ያህል ነጭ ሽንኩርት አደርግበታለሁ። አብሮ እንዲበስል ከሽንኩርቱ ጋር ስለፈለግኩ ነው። ይህንም አብሬ ጠብሰዋለሁ። ከጠበስኩት በኋላ በርበሬ አንድ የሾርባ ማንኪያ ከግማሽ አደርግበታለሁ። እንደዚህ አረግና ውሃ ጠብ እያረኩ የሚያስፈልገኝ ያህል ውሃ ጠብ እያረኩ አሸዋለሁ የምፈልገው ደረጃ እስኪደርስ። ያው እንደዚህ እያረኩ ጠብሰዋለሁ። አጠብ እያረኩ የምፈልገው ያህል ደርስልኝ። ከዛ አብራችሁ ቆዩ። ውሃ ጠብ እያረኩ አሸዋለሁ ሽንኩርቱ እስኪጠፋ። ውሃ ጠብ እያረኩ አብስለዋለሁ። በርበሬውና ሽንኩርቱ በአንድ ላይ እንዲጠበስልኝ ያው እንደዚህ እንደምታየት ሆኖ በስሎልኝ የምፈልገው ያህል ደረጃ ደርሶ እንደምታየት ሽንኩርቱም እየጠፋ ነው። በርበሬም ከለሩ እንደዚህ እያማረ ሄደዋል። ያው እንደምታዩት እንደዚህ ከበሰለልኝ በኋላ በደንብ አጥቤ ያዘጋጀሁት ምስር አለኝ። በደንብ ጨጓራዬ እንዳያመኝ በደንብ የታጠባል እዛ ምስሩን አድርግበታለሁ። ውሃውን አንጠፍፌዋለሁ በደንብ እዛ አብሬ አሸዋለሁ። ምንም ውሃ አላደርግበትም። በቃ እንደዚህ በደረቁ ነው የማሸው ከቁሊቱ ጋር እጠብሰዋለሁ አብሬ። ይኸው እንደዚህ ሆኖ በስሏል። ምስሩ ተጠብሶ እንደምታዩት በጣም ቆንጆ ሆኖ ተጠብሶልኝ ለዚህ በኋላ የፈላ ውሃ ከልሰዋለሁ። የምፈልገውን ያህል የፈላ ውሃ ከልስና ከድኛ አበስለዋለሁ። በደንብ አንተከትከዋለሁ።
እንደዚህ ተንተክተኩልኛል። በስሏል፣ በደንብ አልፈረሰም። በጎን ማባያ ጎመን እየሰራው ነው። እኔ በጎን ጎመን አለኝ። ከዛ ቅመም አድርጋለሁ። የኮረሪማ ነው ይሄ። ኮረሪማ ትንሽ አደርጋለሁ። ጨው ደግሞ እንዳስፈላጊነቱ ጨው የምፈልገው ነው ያለ አደርጋለሁ። እዛ በቃ እሳቱን አጥፍቼ በራሱ ትንሽ እንዲንተከተክ አደርገዋለሁ። ያው እንደምታየት እዚህ ላይ ደርሰዋል። አቀራርቢ ደግሞ እንገናኛለን። ያው እንደዚህ ሆኖ በስለልኛል። ምንም አልፈረሰም። በዚህ መልኩ አድርገን ተመግበነዋል። በጣም ቆንጆ ነበር።